ደብረ ብርሃን ተወልዶ ያደገው የዛሬው ሙዚቀኛ የነፍሱን ጥሪ ፍለጋ በራሱ መንገድ ተጉዟል። አሁን ላይ ከሚኖርባት ሀገረ ፊንላንድ ሆኖ ስለ ሙዚቃና ለሰዎች ሊያጋራ ስለሚፈልጋቸው በጎ ሐሳቦች ቴክኖሎጂን ተጠቅሞ ብዙ ይሰራል። እስቲ ሁላችንም ከራሳችን እንይ። ከዛሬ ጀምሮ መንገድ ላይ ከረሜላ ወይ ሎተሪ የሚሸጥልኝን ሰው ወይ ጫማዬን የሚጠርግልኝን ሰው እንዴት ነው ኩል ነው ወይ በሰውነቱ ማከብረው? ተወልዶ ባደገባት በደብረ ብርሃን ከተማ በክበባት ውስጥ ሙዚቃና ሌሎች የኪነ ጥበብ ዘውጎችን በመሞከር የተጀመረው ጉዞ ወደ አዲስ አበባ በመምጣት በያሬድ የሙዚቃ ትምህርት ቤት ውስጥ በትምህርት በመደገፍ አደገ። ዩኒቨርሲቲ የተመደብኩት መቀሌ ዩኒቨርሲቲ ነበር። ፖለቲካል ሳይንስ ነበር። ፖለቲካም አይመቸኝም። ስለዚህ ሙዚቃ ነበር የምፈልገው። ሙዚቃ መማር ስለፈለኩኝ መጥቼ አሬዳ ፕላይ አረኩኝ። ውድድር ነበረው። ተወዳድረን ካለፉት ውስጥ አንዱ ሆኜ አልፌ ገባሁ ያሬድ። ሜጀር ትሮምቦን የሚባል ኢንስትሩመንት፣ ማይነር ፒያኖ፣ ማሲንቆ ባህላዊ መሳሪያ ደግሞ ነበር። እሱንም አድርጌ እነሱን ተምሬያለሁኝ። ያሬድ ውስጥ እያለሁኝ መዝፈን ነበር በጣም ብዙ የምፈልገው። ብዙ ኢንተረስቴ ወደዛ ነበረ። ግን ያው መሳሪያ መጫወት አለብሽ እና መሳሪያም ተጫውቻለሁ። ሞር ግን የምፈልገው እሱ እንደሆነ ሲገባኝ ያው ሞር ወደዛ ሄድኩኝ። ራሴን ባንድ ፎርም አድርጌ ፐርፎርም ማድረግ፣ የተለያዩ ቦታዎች የምወደውን አይነት ሙዚቃ መሞከር፣ እያበላሸው እንዲሆን የምወደው ስለሆነ ለራሴ ደስ ይለኛል። እኔ ደስ ካለኝ ደግሞ ሌላ ሰው ይወዷል ስለሚባል እንደዛ በሚል ነው እንግዲህ ሙዚቃ ውስጥ የገባሁት። በዩኒቨርሲቲ የቆይታ ጊዜው ለዓለም የተሰኘ የሙዚቃ ባንድን በማቋቋም የጀመረውን ጉዞ ቀጠለ። በዩኒቨርሲቲው የቀደሙ ተማሪዎችን ፈለግ በመከተል ከመሰረተው ባንድ ጋር በተለያዩ የሙዚቃ መድረኮች የመጫወት እድሉንም አገኘ። ቅዱስ የሚባል ጓደኛ ነበረኝ ጊታር የሚጫወትና የያሬድ ተማሪ አልነበረም። እሱ ሌላ ቦታ ነው የምንተዋወቀው። ጀመርን ሁለታችን ባንድ ብለን። እሱ ጊታር ይጫወታል፣ እኔ ዘፍናለሁ ፐርከሽን ይዤ እየተጫወትኩኝና እንደዛ ያያየ ነው። ምን ወደውን ነገር ነው ምን ሰራው ደስ ሚለን ደስ ብሎ ነው ምንጫወተውና በጣም ተመቸን። ቀስ ያልን ሰው ብንጨምር በሚል ቫዮሊን፣ ከዛ ደግሞ ፐርከሽን ተጫዋች፣ ቤዝም፣ ክላርኔትም፣ ከዛ ደግሞ ሌላም ድምጻዊ ጨምረን እንደዚህ እንጫወት ነበር። ከዛ ጥሩ ተቀባይነት ያገኘ የፈጠርነውም ሳውንድ አኩስቲክ ስለሆነ ባንድ ውስጥ ቫዮሊን ብዙ ጊዜ አይታሰብም እንደዚህ አይነት ሙዚቃ ውስጥና እነሱ ነገሮች በጣም እየተወደዱ መጡና ብዙ ቦታዎች ተጫወተን። ኦሪጂናል የሚባለውን ሳውንድ እንፈልገው ነበር። እኔ ኪቦርድ ብዙ አልወድም። ባንዶች ላይ ካየሽ ሳክስፎን ተጫዋች፣ ትሮምቦን የሚጫወት፣ ትራምፔት የሚጫወቱ ሰዎች ላለማሳተፍ ተብሎ ኪቦርድ ሁሉ ነገር ይጫወቷል እና እሱ አንደኛው ሙዚቃችንን የገደለው የኪቦርድ መምጣት ነው ብዬ አስባለሁ እኔ ፐርሰናል። በቃ ያ ነገር የፈጠረብኝ ነገር ስላለ እንደዚህ ሞክረው በሚል ጓደኛዬም ደግሞ በጣም በብዙ ነገር እንስማማ ነበር። አኩስቲክ ሙዚቃ ማለት እንግዲህ ምንም አይነት ኤሌክትሪክ አምፕሊፊኬሽን ሳትጠቀሚ ድምጽ ማውጣት የሚችሉ መሳሪያዎችን መጠቀም ማለት ነው። ኪቦርድ አምጥተሽ ልጫወት ብትይ ኤሌክትሪሲቲ ያስፈልገዋል፣ ስፒከር ይፈልጋል ምናምን፣ ድምጽ አያወጣም። ግን በተቃራኒው አሁን ቫዮሊን ብትጫወቺ ብድግ አድርገሽ ተጫውተሽ ድምጽ ያወጣል፣ ወይ ክራር ወይ መሰንቆ ወይ ደግሞ ከበሮም ሊሆን ይችላል። እና እነሱን በመጠቀም የምትጫወቹ ሙዚቃ እንደ ማለት ነው። በያሬድ የሙዚቃ ትምህርት ቤት ቆይታው የኢትዮጵያን ሙዚቃ ወደ ሌሎች ሀገራት በመጓዝ መጫወት የሚል ዓላማን ይዞ የተነሳው ሙዚቀኛ ሚኪ ለዓላማው መሳካት ይሆናል ያለውን ጥረት አላቋረጥም። ነዋሪነታቸውን በፊንላንድ ካደረጉ ሙዚቀኞች ጋር በመነጋገርና ወደዚያው በመጓዝ ለአንድ ወር በ13 የተለያዩ ፌስቲቫሎች ላይ በመጫወት ኢትዮጵያን ለማሳየት ጥሯል። በዛ አጋጣሚ ያወቅኳቸው ሰዎች ከሌላ ካስተዋወቁኝ ባንድ ጋር ከአንድ ከ8-9 ወር በኋላ ከእነሱ ጋር አንድ ላይ አብሬ መስራት ጀመርኩ። ኮድ ፈንክ ሬከርድስ ከሚባል ሬከርድ ሌብል ጋር በብላሲክስ ይባላል ባንዱ። 9 ነን። ከእነሱ ጋር አብረን መጫወት ጀመርን። አልበም 2019 ላይ ቱጌዘሪንግስ የሚል አልበም አውጥተናል። የኢትዮጵያ ሙዚቃና የአፍሮ ፈንክ የሚባለው ይሄ ዌስት አፍሪካ ሚውዚክ አንድ ላይ ቀላቅለን የምንጫወተው እዛ መሪ ድምፃዊ ነኝ። ቱር አድርገናል ብዙ ፊንላንድን ኦልሞስት ዞረናል። ብዙ ቦታ ተጫውተናል። ትልቅ ባንድ ነው። ከፊንላንድ ውጭም እንደዛው ደግሞ ሌሎች ቦታዎችና አምስተርዳም፣ ሌዮቨን፣ ብራሰልስ ምናምን ዞረናል።
አንደኛው የሌላው ሀገር ዜጋ ኢትዮጵያ ሙዚቃ እንዴት ይረዳል የሚለውን ያሳይሻል። እነሱ ካላቸው የሙዚቃው ቀጥ የተማርኩት ነገር አለ እሱ ብዙ ነገር ጨምሮልኛል። እኔም ደግሞ ካለኝ ነገር ለየት ያለ ነገር እነሱም የተማሩት ነገር አለና እሱ ነገሩ ደስ ይላል። በራሱ ደግሞ በሌላው ዓለም እየኖርሽ አንቺን ሀገር ሙዚቃ የሚወድልሽ የራስን የሆነ ባህል ምናምን የሚያበረታታ ካልቸር ሲገኝ ደግሞ እሱ ራሱ ሌላ ነገር ነውና ብሮኝ የሚጫወቱ ሰባቱ ፊኒሽ ናቸው ሁሉም የፊንላንድ ዜጎች ናቸው። ከአንድ አመት ከግማሽ በፊት አካባቢ ሌላ አንዴ ቤኒን ፐርከሽን ተጫዋች አስገብተናል። ይሄንኑ ዘ ፕላስቲክስ የተሰኘውን የሙዚቃ ባንድ ከመቀላቀሉ በፊት ታዲያ የባንዱ አባላት ለ8 አመታት የኢትዮጵያን ሙዚቃ ሲጫወቱ ቆይተዋል። መከባበርና መደማመጥን መሰረት ባደረገው የዚህ ባንድ የ12 አመታት ጉዞ ኢትዮጵያን ለወከለው ሙዚቀኛ በርካታ ቁም ነገሮችን ለመማር በር ከፍቶለታል። ዲሞክራሲ በደም ባለ ባንድ ውስጥ እኔ ማመጣው አይዲያ ይስማል ከዛ አንድ ላይ እንዴት አድርገን እናሳድገው ነው እሱ ነገር አለ። ትልቅ ትምህርት የሆነኝ እሱ ነው። ሁለተኛው ደግሞ ይሄ ፐርፌክሽኒስት ነበርኩኝ አሁንም የተወሰነች አለችብኝና ነገሮች ሁሉ በቃ ፍጹም ፐርፌክት እንዲሆኑ ፈልጋለሁ። ግን ሙዚቃ እሱ አይደለም ስሜቱ ያሳጣዋል። አንዳንድ ጊዜ ሁሉ ነገር ፐርፌክት ላድርገው ስቲ ሮቦት የሰራው ነገር ይመስላል። እሱ ነገር ሙዚቃ ውስጥ አርት ውስጥ ራሱ መግባት እንደሌለበት ቢቻል ባይኖር ወይ ደግሞ በጣም ቢቀንስ የሚለውን ነገር ተምሬበታለሁ። የተለያየ ካልቸር ውስጥ የተለያየ አይነት አስተሳሰብ ውስጥ ሆኖ ደግሞ የሆነ ስሜት የሚሰጥ የጋራ ነገር መጫወት ሙዚቃ ያለም ቋንቋ የሚባለው ነገር እሱን አውቄበታለሁ። አልበሞች አሉን አሁን 2019 ያወጣ ነው አለ አንድ ሪሰንት አልበም አናሎግ ሪከርዲንግ ነው ሁሉ ነገር ልክ 60ዎቹ 50ዎቹ ላይ ይደረግ እንደነበረው ማይክሮፎን ይቀመጣል ከዛ የሪል ቴፕ አለ በሪል ቴፕ ነው የሚቀዳው ለሁሉም ማይክሮፎን አለ የ4 ደቂቃ ሙዚቃ 3 ደቂቃ ከ50 ሰከንድ ላይ ካበላሽሽ እንደገና ከዜሮ ነው የሚጀምሩና እሱ የእውነት በቃ ሪል የሚባለውን እንትን ስሜት ይሰጣል። ትክክለኛ ሙዚቃ ስታበላሹም እየታወቀሽ አንዳንድ ትንሽ ግድፈቶችን ቢኖሩ ችግር የለም በቃ እኛ ብዙዎቻችን ተስማምተንበታል ግድፈቱ ይሁን ብለሽ እንደዛ ጥሩ ስሜት የሚሰጥ ሙዚቃ መጫወት እንደሚቻል ይሄ አናሎግ ሪከርዲንግ ትልቅ ነገር አስተምሮኛል። አናሎግ ሪከርዲንግ የሚባለውን የመረጥንበት ምክንያት ትክክለኛው ሙዚቃ ይሄ ስሜቱን ለማምጣት የተቀባባ ምናምን እንዳይሆን መድረክ ላይ ስትጫወቹም ሸክላውንም ገዝተሽ ስትዘሚው አንድ አይነት ተመሳሳይ ድምጽ እንዲሆን ለተመልካቹ ግራም ያጋባ እንዳይሆን አውቶቲዩን ምናምን ተደርጎ የሰራሽው ስራ ስቴጅ ላይ ስታውጪ ልትቸገሪ ትቻለሽ ለህዝብ ሲሰማና ያንን ስሜት አንድ አይነት ለማድረግ በማሰብ ደግሞ ለሙዚቃውም ክብር ለመስጠት በሚል ቱሬታሚና ዩሃሳርኮላ የሚባሉ ሁለቱ ጓደኛሞች ናቸው ፋውንደሮቹ። የሚሰሙት ሙዚቃ በጣም የሚቀራረብ ነው ከኛ ታሪክ ጋር ይመሳሰላል ቅድም ያልኩሽ ነው ለዓለም የሚባለው ባንድ የመሰረተንበትና የሚሰሙት ሞስትሊ የሙላቱን ሙዚቃዎች ወይ የግርማ በየነ እንደዛ አይነት እና ኃይሉ መርጊያ ሙዚቃዎች ነበር የሚሰሙት በጣም ይወዱት ነበር ያን አይነት ሙዚቃ ደሞ ነው ኦርኬስትራ ባውባ ምናምን አሉ ከዌስት አፍሪካን ደሞ ናይጄሪያ አካባቢ ነው ፌላኩቲ እነሱ ሙዚቃዎች ይወዱት ነበር ሪትሚካል ነገሩን። የፊንላንድ ካልቸር ደግሞ ትንሽ ሄቪ ሜታል እና ሮክ ይበዛዋል ቁዘማ ምናምን ያለበት ነው ዜማዎቹም እና ኢትዮጵያ ውስጥ ያለው አዘፋፍን ትንሽ ሜላንኮሊክ ወይም ድባቴ ቁዘማ ምናምን ውስጥ የሚከተው ነገር ትንሽ የሚያቀራርበው ነገር አለ ከነሱ ጋር። ከዛ ሪትሙ ደግሞ ኮምፕሊትሊ ሌላ ነገር ነው እየደነሽ ምናምን ሌላ ስሜት ውስጥ ሆነሽና እሱ በራሱ ዩኒክ ነበር እሱን ወደውት መስራት ጀመሩ። የሙዚቃው አንድ ላይ ፊት ማረግ የሆነማቃቸው ሰዎች እዚህ አብረን ስናጠና ስንማር የኖርን ሰዎች ከነሱ ጋር የተጫወኩ ያህል ነው የተሰማኝ እንጂ የሆነ ሌላ አይነት ሙዚቃ ስልት ውስጥ ሌላ አይነት የሙዚቃ አረዳድ ውስጥ ካለ ሰው ጋር የተጫወኩ አልመሰለኝ። ከቀለም ልዩነት ተሻግረው ኢትዮጵያንና ሙዚቃዋን የወደዱት የፊንላንድ ሙዚቀኞች ከሚወደዋት ሀገር ከተገኘው ሙዚቀኛ ጋር ለነገ ብዙ ህልም አላቸው።
ሃያሉን ሙዚቃ ተጠቅመው የፍላጎታቸውን ከማድረግ ባለፈ ኢትዮጵያን ማሳየትም ያልማሉ። ሰው በጣም ይወዳል ሙዚቃውን። አንቺ ስቴጅ ላይ ተጫውተሽ ስትወርጂ መጥቶ የኢትዮጵያ ሙዚቃ ነው ምናምን ብሎ የሚጠይቅሽ ሰው አለ። ማታስብ ይሰውና ግርማ በየነን ታቀዋለህ ወይ ሙላቱን ታቀዋለህ ወይ ኃይሉ መርጊያ የሚባል ሰው ይምናም ብሎ ይነግሩሻልና አንቺ ማታቂው ነው ያለው ቀጥ ሁሉ ያላቾ ሰዎች አሉ። ስለ ኢትዮጵያ ሙዚቃ የተለያየ አይነት ውስጥ ያለ ሰው ይመጣና ይሰማል ያንን ሙዚቃ ኮንታክት ይጠይቅሻል ዲስከቨር ያደርጋል እስቲ ሊንክ ስጠኝ እንደዚህ አይነት ሙዚቃ ውስጥ ያለሽና የምትከበሪበት ነገር ሲሆን ሰው በመትሰሪው ስራ ሲያከብርሽ ስታይ እሱ ነገር ደስ ይላልና ያው የኢትዮጵያ ሙዚቃ እኛ ሀገር እንደምናስበው አይደለም የኢትዮጵያ ውጪ በጣም ይስማል። አሁን ወደዛ بنመለስ ደስ ይለኛል። የድሮ ይሁን ያሁን ይሁን አይደለም ውድድር ሳይሆን ልክ እንደዛ የሚወደድበት ዘመን ላይ بنመለስ አሁንም ያለን ሙዚቃ አሁን ብዙዎቹ ነገሮች እዚህ ሆነ ያሉት ሌላ አይነት የሙዚቃ ባህል ውስጥ ገብቶ በደንብ መስማት ቢችል ቋንቋው ሳይበግረው ቋንቋው ሳይገድበው ምናምን ተሰሚነት ቢያገኝ ደስ ይለኛል። ለፊት ሬከርድ ማድረግ እናስባለን ሌላ አልበም ዞር ዞር ያሉ ሌሎች ቦታዎች መጫወት ኢትዮጵያ መጥቶ የመጫወት ሐሳብ አለን ወደፊት ሌሎች ቦታዎችም እየሄዱ መጫወት አልበም መስራት ያን ያን ነገር እናስባለን። ብዙ ጊዜ ሁሉ ነገር አንድ ነገር ላይ ፎከስ እናደርጋለን ወይ ፐርፎርም ማድረጉ ላይ ወይ ሙዚቃ ማቀናበሩ ላይ ግን እድል አለ ከሌሎች ሰዎች ጋር መጫወት ይቻላልና ሰዎችን ኮንታክት ብናረግ ኮኔክሽኖች ብንፈጥር ከሀገራችን ሳንወጣ ሙዚቃ መስራት ይቻላል። እዚህ እኛን ፓርት ሬከርድ አድርገን ብንልክ ሙዚቃ ጽፈን ሰዎች ደግሞ እዛ ላይ እንዲሳተፉበት ብንጠይቅ በጣም ኢንተረስትድ የሆኑ ሰዎች አሉ እኛ ሀገር ሙዚቃ ላይና እሱ ላይ ሙዚቀኞቻችን ቢበረቱ ትልቅ ነገር ነው ቢያስባሉ።